أنا هو بتأم يعني بس جا بتأم تلقي وفرام منام سو نبر على السوشيال ميديا اللي هو المستوري كونا تايم بوهلا متأسرة مس كيلو درسي نبر كسوني مجيب عندك شنو سوسنا ميجام سوسن ده هنا جن مياك صوب ترى مياك لجنة جمرونه وفرام يلبسه يا عبد تابلش إنفرسي سكوات راشي تلاين جمر يتلاين جمر سيتلاين تعرف تايم مالت وري كيس النساء فورماتي ونال هلو متنقلات يستعلون نجار رسالو ما انه اندات النساء ما انه للي تلالو اون فتنا سمونا بروزو بزي ميتلاين يسترسي بزا مالت نو انا يهتن اللو بات امنا يهتن ناشو هلو باك ايد بزير بازا لو اندار ميال لبس كمال زنتكو وكن يهتم سايزي اللي مالاني كاروك رو بوتيك سيقابا يلا بنام شي منم يتيكو مفلقو ساعكو يلا ميلو جانا بر ليت مالشالش سمنا لما جمرك زي كاستش شايوش من عرب بيت الناتي دبك أجي كذا HIV من عرب يلتم رمبر كنت بجد أرد بس تدارك شنين من عرب كبر شكروش نبر من عرب كتبتي بزانة بر أنا أوك سكون ما كما تو سمنت سكما تسرع مستيالو كيلو تشم بفروزو سيجا تشوالو سكما تسرع مستيالو سيك أن نستمو سابا ولت سابا عندو سيجا إزاني لك أنا بتعمل كومبليت كل سوو تشو سلام عبيلا عندي ناس سلام لو سلام عندي ناس سلام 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 እንግሪኔ ቤታችን ለማየት ጓጉቻለሁ ለተመልካቾች ላሳየ ምንድነው ቀረጻችንን ሙላችንን ከመጀመራችን በፊት ለሱ ደግሞ የመጀመሪያ እግዚአብሔር ብራክ ያስፈልገናል ለዛ ጸሎት ነው መጀመራችን ምን ነገር ስንጀምር ጸሎት ነው ሌላው ይደርሳል በጣም አሪፍ ቴንክ ዩ ቪሽን ዲግ እሺ ለታችንን ሐሳባችንን እንግዲህ በሰላም እንደውለው ይወርክለ ቀን ያርክለ አሜን አሜን እንግዲህ ያቀየውም እንግዲህ ያቀየውም ፓርቲ የሚባል ጥያቄ የለም ትክክለኛ አኗኗራችሁን ነው ምንዋሮ ምንጫወተው ትክክለኛ ህይወታችሁን ነውና በዚህ መንገድ ስለያዩአችሁ በጣም ደስ ብሎኛል እነስ እንደዚህ እንደዚህ መንገድ ተከብ በዚህ መንገድ ስለያዩአችሁ በጣም ደስ ብሎኛል ላይክ ይሄ ከድሩም ጀምሮ የመጣ ነው ወይስ እናንተ ወደዚህ ሆነ ጊዜ በኋላ ሆነ ጊዜ በኋላ ላይክ አው እግዚአብሔር ታምር በለው ካደረገልን በኋላ በቃ በጣም አመንን አስፈላጊነቱንም ፈጣሪ ሲገባበት ለካ ህይወት እንዲያምራል ነው ያለው ሙሉ ከብዙ ነገር ወደ በቃ ወይ ኦልሞስት ወደ ሙሉነት አመጣን በቃ ላይክ ደሞ ስላመንበት ነው ስለኝ የሆነ ነገር አሁን ለምሳሌ ግዴታ በየቀኑ መጸለያለሁ አይደለ የሆነ ለማድረግ የምፈልገው ነገር ሲኖር ደሞ መጸለያለሁ በቃ ሙሉ ለሙሉ ነው የሚሰካው ሙሉ ለሙሉ በቃ ምንድነሽ ያች መነሻን እንትኑ መነሻው አንተን ባንድ ወቅት ያወጣ ስለነበረ ምንድነው የትዳራችን ላይ ምናም ከባድ ችግሮች ነበሩ እናና ግጭት ይበዛ ነበር ግራ ገባን እንጂ ልጅነትም ስላለ ዝንጋባ በጣም ልጅ ነበርና ግራ ገባን ኑሮ እንዴት እንደሚኖር ሁላ ግራ ገባንና ፈጣሪ ወደ ፈጣሪ ስንደርስ ስንቀርበው ሁሉም ነገር ቀላል ሆነ ታይ ማለት ምን እንደሚያጣላን ሁላ ግራ ገባን ነበር ምን እንደሚያጨቃጭቀምና ምን ግራስ ይገባን ድረስ ነው
ከዛ ማለት ምን አደረጋችሁ ወደ እግዚአብሔር መቅረብ እንዳለባችሁ ራሱ እንዴት ተገለጠላችሁ ራሱ ፈጣሪን የመረን ማለት ይችላል ባላሰብ ነው ወይ ንሳፋት ያዘን ባላሰብ ነው ወይ ንሳገባን ባላስ ገዳም ይጀመርን በቃ ሁሉም ነገር ደስታ ፍቅር ስኬት ሁሉም ነገር ሁሉ በቃ እየመጣ ምናረጋው ነገር ሁሉ በቃ ሁሉም ነገር ተሳካብል እንትን ይለኛል ፈጣሪ ስታስቀድም ያመነው ምንድነው ምንም ነገር እግዚአብሔርን ካስቀደም ማይሳካ ነገር የለም ሁሉም ነገር ላይ ለተፈጋ ለጥር እናም ትችላለህ ግን ማምነው ምንድነው እኔ 100% ፈጣሪ ካለለበት ያ ነገር ባዶ ነው ብዬ ነው ማምነው ምን አንድ ሰው 100% ስለተዳር ጠይቆኝ ምን ቢሆን ይሻላል ወንድ ሴት ምን ብትሆን ይሻላል ቢለኝ ምንም ሩል የለኝም ፈጣሪና ፈጣሪ ብቻ ሩ ማለት ለያስማማህም ሰላም ሊያደርግም ትልቅ ቦታ ሊያደርስህም ሁሉም ነገር የሚችለው ፈጣሪ ብቻ ነው ተዳር ውስጥ የተዘጋው የሚከፍተው ፈጣሪ እንጂ የተዘጋበት ሩል የለው አለው ብዬ አላምነው ስዳር ህገለው ህጉ ፈጣሪ ፈጣሪ ብቻ ህጉ ብቻ በጣም አሪፍ እግዚአብሔር ያክብርልኝ እኔንም ጾሩት እንዳደርግ ስለጋበዛችሁኝ አብራችሁ በጣም ነው ማመሰግነው አመሰግናለን እኛም ስለያየል እኔኮ ሶፋ እየፈለኩ ነበር ወደዛ ለገባ እናንተ ቀጣ ወደ ኪችን ያው እንግዲህ መጀመሪያ ከንቅልፋችን سنነሳ እንግዲህ በሻይ ብንጀምር በጣም ይመከራል ሶ ስለዚህ እኛ ደግሞ የራሳችን ሻይ በባዶጅ ሻይ ስለ ሻይ ከሚለው ወይ ሀርባል ነገር ጤናማ ነው ለጤናችን ኖርማል ሻይ ሳይሆን ያኛው ሻይ ሳይሆን ጤናማ ነው ይሄ ነው ማለት ነው ለጤናችን ስፔሻሊ ክብደት ለመቀነስ ለሚፈልግ ሰው ጤናውን ለሚፈልግ ሰው አሪፍ ነው ቢል ነጽ ሀርባል ቲ ከተለያዩ ቅመማ ቅመሞች ነው የሚዘጋጀው ሶ ጾመን ሰፈታ ከንቅልፍ ስትነሳ ሰውነት ጾም ላይ ስለሚሆን ሰውነት ረጅም ሰዓት ጾምን በእንደዚህ አይነት ነገር ብትፈታ ይመረጣል የት ነው የሚዘጋጀው? እዚሁኛ ጋር ነው የሚዘጋጀው። ራሳችሁ እኔን እንዳይት ሞክረው ቢኖ ሞክራይቷን እኔ የሆነ የሚያከሳ ነገር ሲፈልግ እሺ በቢሊ ሞከር ምናምን ይባል ያው ሚስጥሯ እንግዲህ ያለው ጥንካሬዋም እዚህ ላይ ነው አብዛኛው እንት ሁሉም የራሱ ሚስጥር አለው አይደለ አንድ ነገር የሚያሳካበት አንደኛው ይሄኛው ነው የቢሊ ነጽ ሀርባልቲ ለክብደት መቀነስ በጣም አሪፍ የሆነ እንት አለው ከጤናም ውጪ ማለት ነው የሚፈልግ ሰው እንዴት ነው የሚያገኘው ታዲያ መጠቀም ይፈልግ ግን ያውን ጧጧት የተነሳው ከዚህ በኋላ መጣት ፈልጋለሁ እንዴ ለአንተ እንኳን እንሰጣለን ግን እንዴ የማራኪው ቤተሰቦች ያው ኮንታክት አለን ኢንስታግራም አለን ቢሊነጽ ኢሜል እዛ ላይ ኮንታክት ያረጉናል ኦርደር ያረጉናል ኦኬ ኢንስታግራም ቲክቶክ ሁሉም ቦታ አለ ሁሉም ቦታ አለ ውጪ ላይ ያሉም ሰዎች በተለያየ መንገድ እንልካላችኋለን ተመልካቾች የማራኪው ቤተሰቦች ዛሬ ያለ ነው እንግዲህ የውፍረት መቀነስ ንግስቷ ብላ ራስዋን የሰየመችው ቢሊና አቤል ቤት ነው የምንገኘው እኔ ላስተዋውቅ ብዬ ነው ስለዚህ ከነሱ ጋር በጣም የሚገርም ቀን አብረና ሳልፋለን ላይፍ ስታይላቸው በጣም ለብዙዎች መማሪያ የሚሆን እጅግ የምትወዱት ከዛሬ ዋቀን ጀምሮ ደግሞ ህይወታችሁ ላይ ሰውነታችሁ ላይ በጣም በቃ የሚገርም ለውጥ የምታዩበት ፕሮግራም ማትጸጸቱበት ፕሮግራም እንደሚሆን እርግጠኛ ሆኜ መናገር እችላለሁ እኔ ደግሞ ይሄ ለመቅመስ ቸኩያለሁ ايه اسكي فلا ودا قرص اللي دا ايه سكنسيل اندال قوي باتشو قرص يسرر نمو ينطبقو من ري تكبب كتلال من دنو اني هون فرها اجزيابين اني هون كزيو سكايو اچو مقبوش ما قو من دنو እስቲ ማቆ ለጥራው ማላቀው ስለሚበዛ እርጎ ነው እርጎ ታቃቷል ሁሉም ቆይ አይ አይ አላ አሁን ምሳሊ ሂን ነኝ አረንጓዴ ነገር ይቻላል ይሄኛው ምን እንደሆነ አላቀም ብዙ ነገሮች ምን እንደሆነ አላቀም ወይ አንዴ እንትን ነበር አንዴ ገለጻ አርጉልኝ ለኔም ስለተመካቾቼ ለምን እንጨነቅባቸዋል ተቀለላ አርጋችሁ ምን ምን እንደሆነ ከጁስ ልጀምራ ውዴ ማራኪ ቤተሰቦች ማራኪው ግን ሰብስክራይብ አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁ እንግዲያውስ ሰብስክራይብ ካላደረጋችሁ አሁኑኑ ሰብስክራይብ አድርጉ ከእናንተ አንዳችም ነገር አይቀነስም በቀጥታ ወደ ፕሮግራሙ እንለፍ ጁሱ የሮቃ ሮቃ እንግዲህ ኮሪ እኔ በኮሪ ነው ማቆስ ነው በሮቃ ድሬዳዋል ስለሆነ እና ብዙ የጤና ጥቅሞች ስላሉት ሁሌ በየቀኑ ባይሆንም አብዛኛውን ጊዜ ስለምንጠቀመው እና እንደንተ ስፔሻል እንግዳ ሲመጣ እናቀርባለን እና በጣም ብዙ የጤና ጥቅሞች አሉት ቪዲዮ ሰርቻለሁ ዶም ቲክቶክ ላይ በጣም ብዙ ሰው ማላቀው ነው ቴንክ ዩ አይነስ ነገር ነው ያለኝ
تيستو تنش قوم زازيلال مارا رجي لحالو سي تيستو انتو مكرالة نان تبيو تيشاني هلو ليلا بوتال اني بتشاني مكمسا ايتوبيا استال تلم مدام كاتك موجي لاي بدام بيتاوك علنا عالة تبيه ساموتن شارات اللاين شارات اللاين عالة ميل عند كستماري نقران يالج شارات بيتشا ميقيمة تطرا من تطوشي انا يو كالو تيناتكم بوليكم بلاولن بل جنة تاتش بلاي دقنون او سبيشالي كفلا قرجوش انا قولن سانا قوبلتن زندار قطاك امني يرو ساوكو نراسو قوقو وده كورساتين سنة دامو كورسو هاي بروتين يونا كورسنو هلوم هاي بروتين نوا عربك؟ اوكي نكير؟ يتكلل كتن بيين بس ما بول يا زي ابتا تاتاي دونت بتاعنا ميتا فتو እንዶ አይጣፈጥም ካልገኝ ይቀጣለው ነው ምግብ ማጣፈጥ ላይ አልታማ ብዬ ነው አይኔን ይያዩስ ነው ወያ ደብር ነው እንዴ በአይ አፍዶ አዋ ስለዚህ ሃይ ፕሮቲን ነው ገብቷል ዌት ሉስ ላይምስቶን ክብደት መቀነስ ላይም ፈጥቷል መጠኑ ነው እንጂ ክብደት መቀነስ ላይ በደንብ አቴንሽን እንዲደረግልኝ የሚፈልገው ነገር ይሄ ሁሉ አይመቀበ ይሄ ሙሉን አሁን የተበልጭ ይሄን በልጭ ምናምን ነው አረ በቀን አንዴ ራሱ ያወጣም ብዙ ካሎሪ እየጨመረ ነው የሚመጣው ላይክ ጌን ማረግ የሚፈልጉ ወይ መስል ቢልዲንግ ላይ በደብ ይጣቀማቸዋል ሁሉም ሆነ አይጣበቅበትም ከዚህ ውስጥ አሁን እንቁላልና ጎመን ያለው ሰው በአው ይሄን ያህል ሁሉም ማለት ትንሽ ኮስት ይሆናል እየጨመረ ስለሚመጣ አሁን ያው ለእንግዳም ለምን ነው ሁሌ እንዲህ ምን በላል እንጀራ ይበላል ግን እዚህ ቤት እንጀራ ይገባል ወደ ቤት እንበላለን ግን ስትሪክት ዳይት ላይ እንበላ ስትሪክት ዳይት ላይ ነው ያለው በሁላ አልደርስበትም እሱ ማይደርስበትም ዳይት ላይ ስለሆነ ማለት ነው ወዲያው ብዙ መቀነስ ያለብኝ ጊዜዎች አሉ አሁን እሱ ማይፈቅድልኝም እንጂ እንደንተን እንደቆ እንጀራ ግን ወፍራንዲ ትንሽ የካርብ ሶርስ ስለሆነ የካርቦሬት ይዘቱ ትንሽ ከፍ ያለ ነው ስለዚህ አንድ ቁርጥ ደግሞ ትንሽ ነጭ ገብቷል እንትን ነው ግን ካርቦ ሃይ ነው ስለዚህ ይገርም እንትን ነው አሁን ጤፍ ጎግል ላይ ብትገባ በጣም ብዙ ጥቅሞች አሉ የጤና ግን እኔ ያው በራሴ ባየውበት አሁን ዴፊኒሽን ብዙ የሌለኝ ነገር ቢኖር እንጀራ ሲሆን እኔ ምኑ ፕሮሰሱ ይሁን ምኑ እንደሚጨምርበት ይሄን ያህል በሳይንስ የተረጋገጠ ነገር አላገኘሁም እስካሁን ግን በጣም ኢፌክት አለው ሆድ ላይ ሆድ ይነፋል ስፔሻሊ ቦርጭ ላይ በደንብ ኢፌክት አለው ያንን ስለማምን በጣም ለአምሮት አሁን ዶም ተላምደነው አንዳንዴ ሳምንት ሙሉ አንበላ ይችላልና ምን ይሄን ያህል እንትን አይላለም ለምደታው እንደም ጾም ወቅት ላይ ጾም በጣም እንጀራ እንትናችን አምሮታችን ይጨምራል እንጂ ኖርማል ሰዓት ላይ ይሄን ያህል አያስጨንቀንም ውዴ ማራኪ ቤተሰቦች ማራኪው ግን ሰብስክራይብ አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁ እንግዲያውስ ሰብስክራይብ ካላደረጋችሁ አሁኑኑ ሰብስክራይብ አድርጉ ከናንተ አንዳችም ነገር አይቀነስም በቀጥታ ወደ ፕሮግራሙ እንለፍ የዚህ ቤተሰብ አባላት እንደማን ናቸው እስኪ በደንብ አስተዋውቁን እስኪ እኛ ምን አደረግን መሰለህ ሙሉ ኑሯችንን ጤና አድርገናል በቃ ሙሉ ላይፋችን ነው ስራችንም ነው ሌላ ሌሎች ስራችንም እንሰራው እንትታ ሙሉ በቃ እዚህ ላይ ፎከስ አድርገናል እና ደግሞ ምን ደስ ይላል መሰለህ ከዚህ እንትን ውስጥ ሙሉ አሁን ያጠያየቀ ማን ነው ምን አይነት ላይፍ ነው የምትኖሩት አይነት አይደል አዎ አዲስ ለሚያይ ሰው ግን እነማን ናቸው እነዚህ ሰዎች ቆይ እንደዚህ አይነት ላይፍ ስታይል የሚወራላቸው ቢባል ለዛ ነው አንደኛ የጤና ቤተሰብ ለ የጀመረው ያው በኔ ክብደት መቀነስ ነው ፕሮሰሱ በኔ ክብደት መቀነስ ተጀመረ እሱ ያው ብዙ ጊዜ ኢትዮጵያ ውስጥም ሆነ ዓለም ላይ ሴት ልጅ በወሊድም በብዙ ነገር ተወፍራለች ባሎች ሰፖርት ማድረግ አለባቸው የሚለው ነገር እሱ ኤግዛምፕል ነው ለኔ በያሰባለሁ ምክንያቱም በሱ እገዛ ብዙ ኪል ፕሮሰሶችን ሄድኩኝ ቀነስኩኝ ከዛም ከመቀነስም አልፎ ውድድሮችን ምናም ማሸነፍን ጀምር ይሄን ላይፍስታይል ጤናችን ሙሉ እየተመለሰ መጣ ድሮ ነው የሚገርም አቤቴ ስኖርኛ ቤት ውስጥ ስናክ በለው መዳኒት በየ እንኳን ነከሰኝ ፊሊንግ የተዛባ ያለ ነው መዳኒት ነው ስለው እዛው በዛው ስላለ ከምና ሁሉም ነገር ስላለ መዳኒት በጣም ወስዳለሁ አክማ ለቤት አባቴ ዶክተር ነውና ከዛ የሚገርም መዳኒት አሁን ኮሰርኩ ስንት አመት ነው ምንም ኮሌስትሮል ነበረብኝ ስኳር መጀመሪያ ላይ ነበረ ፕሪዳያቤቲስ ነበርኩ
قفيت اسكت اجل بتعب متلك نبربين لايك بلجنتي مالها يا لدمي نا بزو سوتش لا ميلو لمولي لا مالت مفلغو نغير هي انغا تقرط الله انتن سكراتش مندنو هي مسمر مسمر يالو انغاتوچ بزو ايتا تاقبو فرانسولت يا مالت يسونتاچن تلقو مدفو ساينا نو مالت سونت وست دينجر نو يالو لايك اندا مبرات نو اندا انتن يا ሁሉ ነበርብኝ ይገር እንደዛ ሆኜ ራሱን ያላቆም ዝብዬ እንትላለሁ አባቴ ቢከለክለኝ ምን ብል አልሰማ ግን አሁን አግብቼ አብረን ሆነን ይሄን ፕሮሰስ ሙሉ ለሙሉ ከገባን ወዲህ በሽታም ቀረ ጤናችንም ተመለሰ እና መጀመሪያ በዙሪያ ያለ ሰው በአካባቢያችን ያለ ሰው ምናም መርዳት ጀመርን ከዛ ከሆነ ታይም በኋላ ጓደኞቻችን ላይ ምናም ከሆነ ታይም በኋላ ደግሞ ሙሉ ለሙሉ ወደ ስራ ተቀየረ ምን ደስ ይላል መሰለ ሰው ደስተኛ ሆኖ ሲደውልልኝ ሰው ጤናው ተመልሶ በቃ በጣም እንጃ ሪዛልቱ ደስ ይላል እኔም እሱም የሚሰማን ስሜት የሆነ በጣም ደስ የሚል ከፍተኛ ስሜት ነው ስለዚህ ለምን ኑሯችን ነው ለሰውም ሼርስ እናረጋውኔ ኮርቼበት ምንም ሰው አንድ ሰው ቢያንስ አንድ ሰው እንደመጣቀም ያመንኩ ነው አመጋገብም ላይፍ ስታይል ስፖርት አጠቃላይ ከጤና ጋር ተያይዞ አሁን ላይ ሙሉ ለሙሉ ክብደት መቀነስ ላይ ነው ቢሊነጽ ዌት ሎስ ክብደት መቀነስ ላይ ነው እየሰራን ያለ ነው ያው ለማ ያቆን ኢንስታግራም ፔጅ ላይ ሄደው ቢሊነጽ ዌት ሎስ ቢሉ ብዙ ነገር ያቃሉ ምክንያቱም የቀነሱ ሰዎች በጣም ብዙ አሉ ላይ ከዚህ በፊት ተናግሬ ያለው ብዙ ኢንተርቪውዎች ላይ እኔ በጣም ጤና የሚያሰጋ በጣም ትልቅ ወፍራም ምናም ሰው ነበር አለ ሶሻል ሚዲያ ላይ ሁሉም ስቶሪ ከሆነ ታይም በኋላ 113 115 ኪሎ ድረስ የነበርኩ ሰው ነኝ ከዛም በዘለለ ዳይት በጣም መጣላ ኤክሰርሳይዝ በጣም መጣላ ምግብ አድክሽን ያለብኝ ሴት ሁሉም ነገር በቃ ከምግብ ከእንደዚህ አይነት ላይፍ 100% የራቁ ሴት ነኝ እና በዘር ነው ያለው ያ ነገር በቃ ወፍራማ ተብዬ ያደኩት ወፍራማ ነኝ ግን ለካ እኔ ሳላቀው ጤናዬ ምን እየተቃወሰ ነው ይጥለኝ ጀመረ ዩኒቨርሲቲ ገብቼ ዋው በውፍረት ምክንያት አዎ ይጥለኝ ጀመረ ግፊት ያለ እድሜ በቃ ምን በዚህ እድሜሽ ምንድነው እስክባል ድረስ ከዛ ደግሞ አሁን ከሱ ጋር ተዋወቅን ከሆነ ታይም በኋላ እሱም እንዲሁ በወፍረቴ የሚያወራሱ በጣም ነው መጣላውና እሺ ስለ አያወራኝም ስለ ወፍረት እንዲሁ ስለ ጸባይ ብራብ ነው የሚያወራት ስትተዋወቁ ኦኬ እንደምጣላ መጀመሪያ አስቀድሜ ነው ነገርኩት አቤላ ላቋርጥ እንደዚህ ይሄ ከተጀመረ አይቀር ይሄ ወሬ እንዴት ነው ተዋወቃችሁት መጀመሪያ ያው ዩኒቨርሲቲ ነበር የሆነ ልደት ነበርና እዛ ልደት ላይ የኔም ወንዶች ማቃቸው ነበሩ በሌላ በስራም በመናምና ተማሪም ይያለን ሰራ ነበርና ሶ እዛ ላይ እነሱ ነበሩ ሷ ጓደኞቿ መናምን ከዛው ረጅም ነሽ መናም ከዛ እሺ ከዛ እንደዚህ በቃ ተስቃለሽ ጫውታለሽ መናም ስለዚህ ያው አይዮኝና መናምን ሙካከርኩኝ መናም ተሳካልኝ መናም በቃ በዛ ነው የተጀመረው ከዛ በኋላ ጊዜ ተጠብቆ ደግሞ ለነመረቅ አከባቢም እንደዚህ ምናምን ወደ ተደርገባን ማለት ነው አንተ ምታቃት ቢሊ ላይክ ወፍራም ይያለች ይሄ 100ዎቹ ኪሎ ውስጥ ሆነሽ ነው ስታቃት ላይክ ይሄ ወፍረቷን ስታይ ጓደኞቼ በዙሪያ ያለ ሰው ፍቅረኛ እንደሆነች ሲያውቁ ምን አለ አዎ ምን እንደሆነል መሰለ ረጅም ነችና ስታያት ከዛ ደግሞ ለየታል አበሻ ደግሞ ዝም ብሎ ያፈርም ታቃለ በጣም ሬር ነው እንደዚህ በደም ቢወፈረ ሰው ማለት በጣም በተለይ ዩኒቨርሲቲ ላይ ከብዳል በተለይ ዩኒቨርሲቲ ላይ ሁሉም ቀጫጫ ነው በቃ እና ኦልሞስት ለያታለ ሰው ስለዚህ ለሰው የሆነ የሚሰጠው መልክ አለ የሆነ የሚሰጠው መልክ ታለ እንደየሰው ቢላይም ማለት ነው እኔ ግን ብዙም በጣም ጠላዋለሁ ምናም ባልልም በጣም ደግሞ ወደዋለሁ አላለም ገብቷል ግን የሆነ ፊልም ታረጋው ነገር አለ ይሁን አድሚዋን እንደማትመስል ማለት ነው ገብቷል ለምን ውፍረት አሁን ወንድም ብትሆን ራሱ ተመሳሳይ ነው ስትወፍር የአድሚህ ትልቅ የመምሰል ነገር አለ አድሚን ከፍ ያረጋዋል ሶ ስለዚህ ያ ፊሊንግ አለኝ እንጂ ለዚህ ተለየ ፊሊንግ አልነበረኝ ግን ያው በቃ በኋላ ግን መስተካከል እንዳለበት ያሰብኩ ምናምን የመጣሁት በተለይ ወደ ኑሮ ስንገባ ምናምን ለመሰለ ኤቭሪዴይ እንዳለች መዳኒት ነው ይሄ የደም ግፊት መለኪያ እንትን አለ ቤት ውስጥ ምናምን ትለካለች ምናምን እኔ ግራ ይገባኛል ምንድነው በዚህ ድማ ገና 20 እና 21 ሆነ ምናምን እንደዚህ ይወጣም ከባድ አመመኝ ነው ምናምን ኤቭሪዴ በየቀኑ ያመኛል ምገኑ ግን ህመሙ እንደ ትልቅ ነገር እንደማላየው ነው ለምን ይሁን አላቅም አሁን ላይ ወደ ኋላ ሳስበው ግን ያመኛል መድኃኒት ወጣለው
ከብደቴ እስቲ ቀንሽ የሚባል ወሬ ይቃ ያፋጀና ከልጅነት ጀምሮ ነው ወፍራም የነበርሽው ያብታም ልጅ ከልጅነቴ ለሳክስ ማለት እኔ ራሴን ቀጭሎኝ አላቀውም እንደ ለማናገር ሁሌም 8ኛ 6ኛ ክፍል 4ኛ ምን ከአድሜዎቹ ትልቅ ነኝ ወፍራም ነኝ በጣም ስላደኩበት ቢሊ ወፍራም ሆነ ቢሊ ወፍራም በቃ ምንም ማንንም ኖትስ የሚያደርገው የለም ለምዶታል ከዛ በሄን በመጣ ካልከኝ በእናቴ ቤታችን ያለው የአመጋገብ ላይፍ ስታይል በጣም ይዘገነ ነው አሁን ላይ ሳሰው ግን እሷም አሁን ደስ ብሏት ኮርታ ነው ታወራው አሁን ብታይ ካ ይዘገነ ነው አንኔ ጃሪ ይሄ በጣም ይከብዳል ኢቭን ዳቦ ዳቦ ድፎ ዳቦ ሁሌ በኢየሱስ በያረቀሩ ብዙ ነን እና ይደፋል ያ ዳቦ ታዲያ ያለበት ነገሮች በኪሎ ስኳር የሚጨመረው ቅቤ የሚነጠረው የለም እሱ ዳቦ ላይ እሱ አብሮ የሚቦካ በቃ በጣም ይጣፍጣል እነሱ ለመናገር መጣፈጥ ቴስቱ ዳቦ ለኔ ጓደኞቼ ይውላል እኛ ቤት ዳቦ ለመብላት ይመጡ ነበር እና ይሄን ያ ከዳቦ ጀምሮ ይሄ ነው ስጋ ነው ጮማ ነው ዘይት ነው በቃ የሆነ ሰዓት ሳስቡት ለምደነዋል ምንድነው አባቴ አንድ ለባዶ ተማራ ሙላ ሁላችንም ፉድ አዲክሽን ሆነ እሱ ደግሞ እሱን የሚሰማ ጠፋ እሱ አይከምና ባለሙያ ነው የሚሰማው ጠፋ እና ደግሞ በጣም ስለምናስቸግርም እኔ በተለይ ስፔሻሊ እኔ ከሁሉም ደግሞ እኔና ታላቅ ወንድሜ እንለያለን አዲክሽኑ በጣም በዛብን ምግብ አላክስበታለሁ ምን አይ ምግብ ሱስ በቃ ጣፋጭ ነገር ቸኮሌት ጮማ ቂቤ ሱስ በማንኛውም ቁርስ ተበላለ ተቁርስ ጀምር ሆነ የሚበላ ከምሳ ይበላ እያንዳንዱ ተረጣ ይሆነ ተረጴዛ ባይሽ ቁጥር ይሆነ የሚነሳ ነገር ባይዘው አሁንም ድረስ አለ ባህሩ ይሄ ያለ አይደለ ቀንም ሙሉ ላረፈ ይሆነ ነገር ብቻ ተበላለች እና አይዶን ነው ስራ እንዳይፈታ ምግብ አዲክሽን ነው ሱስ ነው ይገርም ሱስ እንደሆነ ግን የሚያቀሰው ብቻ ነው የሚያቀው በርግጠኝነት እኔ ምግብ ሱስ እንዴት እንደሆነ አላውቅም ላይክ ሲርበይ ወይ የሆነ ሰዓት መብላት ያለብኝ ሳጠብቄ ከበላው ከዛ ውጭ ያለውን አላውቅም ስለሌለብን አሁን በርግጠኝነት የሚያይሰው የሚያቀው አሁንም እንደዚህ እንደሚለኝ ደግሞ ብዙም ከስተመሮች የመጣው ስላሉኝ ነው እንደዚህ ያረጋኛል እንዴት ላቆሙ ማቆም ትፈልጋለህ እኮ ተፈጥሮ ነው የምግብ ሱስ ተፈጥሮ አይደለም በተረጋጋሚ በመብላት የሚመጣ ነገር ነው ማለት በብዙ ምግብ ውስጥ ባለው በቃ ሙሉ ክሊን ያለው ነሰውነት ንጹህ ያለው ነሰውነት አለ አይደል እንደዛ ነውና በጣም በላለው በጣም ትላለው ከመማ አንገል በቃ እኔ ለመቀነስ ዳይትማ ተዋይ ተሰበ ስለዚህ ማዘር እየመገቡ ሂደቱ ቀጠለ ሂደቱ ቀጠለ ከዛ 10 11 ላይ ትንሽ የሆነ ህመሞች የመጡብኝ መጡ ዩኒቨርሲቲ ስገባ ጭራሽ ይጥለኝ ጀመር ሲጥለኝ ታዲያ ተኛ ማለት ወድቄ ስነሳ ፎርማት ይሆናል ሁሉም ጭንቅላት ውስጥ ያለው ነገር ራሳለሁ ማነህ እንደተነሳው ማነህ ልል ይችላልው አሁን ፈተና ሰሞን ነበር ብዙ ጊዜ የሚጥለኝ ስትረስ ይበዛ ማለት ነው እና ያጠናለው በጣም ያጠናሹ ሁሉ በቃ በዚህ ነው ባዛው በቃ ጓደኞቼን ያስረዳሉ አስጠናለው ልክ በነጋታ ፈተና ለልጅ ለምናው ይጥለኛል ያንፈራፍረኛል አረፋ ምናምን ከመድፈቅ ከዛ ስነሳ ምንም አቆ ነገር የለም ምን እንዳጣ ምንድነው ትምርቱ ራሱ ይሄ ምንድነው ሁላላችኋለሁ ከዚህ ገባለሁ ፈተና አስተማሪ አልቅሼ ምናምን ወጣለሁ በሌላ ቀን እግዚአብሔር ስጣቸው አስተማሪዎችም ጥሩ ነበሩ በሌላ ቀን ምናምን እንቀጣላለሁ ብዙ ተመረመርኩ ምንም በሽታ የለም ነበር የሚባለው አዲስ አበባ መጥቼ አዳማ ዩኒቨርሲቲ ተማርኩትና አዲስ አበባ መጥቼ እንዲስመረመር በቃ ብዙ ያለርሚዋ ነው ሁሉም ነገር ኮሌስትሮሉ ምኑ ስኳርም እየመጣ ነው ብዙ ነገር ተባለ በቃ አባቴ በጣም ደነገጠ እንደዛ ሆኜ እንኳን እንደማልበላ አቃል ማለት ምግብ መጥፎ እንደሆነ ግን በቃ በጣም ነው የሚሳሳው ግራ ይገባል እንዴት መከልከል እንደዛ ሞኝ ምግብ ነው ብለው በጣም ስጨነቅ ሳዝናም የሚያስደስተኝ በመግብ ነው የሆነ ቾኮሌት ኬክ ገዝቶልኝ መጥቶ የሆነ በቃ የሚጣፍጥ ነገር ያመጣልኛል ግራ እስኪ ይገባው ከዛ ከሆነ ታይም በኋላ መድኃኒት እድሜ ልክ እንዳታቆረጭ የተባልኩት የሆነ መድኃኒት ተሰጠኝ ያ መድኃኒት አመት ራሱ በስራት ወስጃለሁ አባቴ ደብቄ ይዋስኩ ነው ለዋል ግን እኔ ሰለቸኝና ተውኩ ያ ልጅነትም አለ ሰለቸኝ ሳይ ጓደኞቼ ማንንም ይውጥ የለም እኔ ብቻ እንዳሮጊት እሱ እንደላል ከዛ የሆነ ሳታውቁት በሽታውም እየጠፋ መጣ በምን እንደሆነ በማላቀው ወይ ግን አሁን ወደ ኋላ ሳስበው ግቢ ነው ዩኒቨርሲቲ ምግብ ደግሞ እንደዛ እንደቤት አይመች ለካ መጋገቤ እየጠራ ነበር እየጸበሳት ፈልግ በግድ በቀን አንዴ በልተልቶ ይችላል ለትራፍ ይችላል በጣም አይጣፍጥም ሁሉም ነገር ማየው ነገር አይጣፍጥም የለመድኩት ደግሞ በጣም የተጠለቀለቀ ነገር ነው የሚጣፍጥ ነገር ነው እናቴ ባለሙያም ነች እንደዛው መጣን ከዛ እየቀነሰ መጣ በሽታው ምናምን እና በቃ ከሱ ጋር ተዋወቅን የሆነ ጊዜ ክረምት ላይ ነው ምንድነው እንደዚህ ትንሽዬ አንድ የሆነ ኪሎ ቀነስኩ ሷን ይዟል እሱ ይገርም እኔ ሁሌ አስረዳው እንዳይጨቀጨቀኝ የኔ ሰውነት የተፈጠረውን አይቀነስም እሺ አሳምነሽ ግን እሱ የሆነ ጊዜ ሄጄ ስመጣ ለውጣዬ ለውጣይቷል እሺ
أني سأل حسبهم قام عم جاقبين عوض تنبيين ولا كا كذا ندمك أن السنة بتأم ست تمرين بس توني كل السنتين من أمني لين قال مورالي ميمات عم أشلوني عبير يا أنت لايف ستايل أستدعى ده سنتين ما لك كبيلي قام يكره ربنا ويس يتلينه يمد عبت من جد من عربات إنجليزية عندي هاي توك مناسبة بس لا يعني هي بلا تدارم سلون إنه مسألة يعني دورنا بتأم يتلين لايف ستايل لين أمت عاد أشم مالتنا نجابيت دمو وفر كمالت بقى ما يتسبنا كرم النادمو أم جاجا بتعم يتعية منعمل ندزي على رلا بتعم هلزي لايف ستايل بميل منعمل ندزي عندنا جروش منعمل يزود ترونا برين يا جا سلزي كنا صبي تانس على ستهاو تنشي ليا تنشي جيب جوندين ولا لا يركا هون مسا تولو تولو كافي نيد يوانا مجبيت نيد انديت نبر ابيلا اندي بتام انا هون اسوان كاغنيو ني وفرقتين بازو بتام كچن نبركو هون اندوم كسچي نو 100 منام كيلو نبركو ني ماون انتم جبته اه مالس انتنون سان جمر اه بقى اني سله غن يا انتن نو اي بتام ميدبرو منان على مرجم سلون كنا كذا غن جمركوني ني اسوا غن محل لاي غن اسوا مندنو ويسلو زارغا منان انتن يالچ يالبت تايم لاي دمو ني ምግብ እየሰራ ይሰጠኛለች ገብቷ ያንንም ግን አሁን የጤኪን ታይም ላይ በጣም ነበር ምግብ መንበለው ከዛ ላይ በቃ እየተስተካከልኩ እየተስተካከ ከዛ ደግሞ ኩክም ታረጋለች የራስዋን ትንቤ ስለነበራት እዛ ይርኩኝ ባላልኝ እንደገና በልጅነትሽ ሃይ ስኩል ከዛ ዩኒቨርሲቲ ተጽሞል ነበርው ጓደኛ በዙሪያ ያሉ ሰዎች ምን አይነት ተጽሞች ነበሩ እኔ አሁን ላይ ሳስበው ምቆጭ ምንድነው በዛ በዛ ሰዓት እንደነሱ አለበስኩም ብዬ ነው ማስበው እንደድም ያለበስኩም አልዘነጥኩም ምክንያቱም ሳይዝ የለም ማለኔ ካሮክ ነው ቡቲክ ስገባ የለም እናንቺ ምንም የጠየቁ ምፈልገው ሳያቁ የለም ይሉኝ ገና በርሌት እንደዚህ አልወደም ስመልበሳሉ መግዛት አልወደም ምን አቀባኝ ታይት ነው ታይት በቃኛል ያቁኛል ወታይት ነው የምታወቀው ራስ ጓደኞቼ ጋር ይገም አብረን ነው በቃ የዞርን ጥሪስ ጋር እንግዲህ ያርባም ልጆች ነን እንወዳለን በጣም ጥሪስ ጋር በጣም እንበላለን ግን በቃ እኔ ነኝ የነሱን ሁሉ እየተሸከምኩ ወፈረው እነሱ አምታይቶች ነው የሚያካክሉትኮ ወዲዲ እናታቸው ነው መስለው ነው ኩያነን ግን አብሮ አደግነ እናታቸው ነው መስለው ያ እንኳን አይሰማኝም አሁን ሳስበው ግን ይሁን ሎክ አርጌ ነው መስመኝ ምንምም አይመስለኝም ለምን ዶል እንጃ እንዳሎንኩ ስላወኩ ይሁን ስቃለሁ መሳቅ ነው ስራዬ ድሮ በጣም ስቃለሁ እጫወታለሁ እናም ከዛ ምንም ግን አይመስልሽም ይለኛል እሱ እንዴ እንደም ደንም ያምር ይላል ሁላ ብዬ አናደዋለሁ እሱ ማለት ኮንፊደንስ ሁሉ ከዛ በቃ እንደዛው ቀጠለ ይሁን ሰዓት ላይ እሱ በቃ መስሚያውን ተጣጣቀ ሙሉ ለሙሉ አይሆንም መቀነስ አለብሽ መቀነስ በቃ ኃይለኛ ጥል ጎረቤት ምናምን እንትን ስኪል ሚገራርሙ ጥሎች መጣላት ጀመረ እኔም ቢ እሱ ደግሞ አይሆንም በቃ ሲናታለን ተበያታለሽ ሁላ ብሎ ምግብ እንፋጠጣለን ምግብ ይዤ በቃ እሪ ነው ከዛ ነው ያግዝሻለሁ ይላል የውጪዎች ኤክስትሪም ዌት ሎስ ምናምን አለ ቢገስት ሉዘር ያሳየኛል እነሱን ሲያሳየኝ ሞራል እንዲመጣ ነው እኔ ግን እግዚአብሔር ይያየው ይሄ ማይዲቲንግ ይሄ ፊልም ያሳየኝ ምናምን እሱ ስላላወቀ ነው ምናምን ይያልቁሱ ነው እንት ምለው ካልካውጣው ያንቃል ስለሚጮህብኝ ይሄ ይሁንለት ብዬ ነው ሌላ ሐሳብ ውስጥ ሁሉ ያለው እንዴ ከዛ ግን እሱም ተስፋ አልቆረጠም የሚገርም በየቀኑ ነበር የሚያሳየኝ በየቀኑ ከኔ እኮ እንደውም እሱ ፊል አርጎ እንባው እየመጣ ምናምን የሚያየው እኔ እኮ ዋና የሚመለከተኝ ግን ይያየውት አይደለም እና ግን በጊዜ ሄደው ሳይገርም ጭንቅላት ውስጥ እየገባ መጣ በጣም በተደጋጋሚ ኦልሞስት ለወር ነው የሚያሳየኝ በየቀኑ ከዛ ከሆነታይም በኋላ እሱ በሄደበት ምብስቲ ቆይ ለያልኩ ማየት ጀመርኩ ይሄም ያክል ሰው ከቀነሰ የነሱ ነው በጣም 400 ኪሎ ምናምን ስለሆነ እኔ እንደውም ቀጭን እንያልኩ መስተዋት ላይ ራሴ ነው ያልኩ ከዛ ልጀምረው አልኩ ከዛ ጀምራለሁ ስለ ስራው ማመን አላቃተ እሺ እንስራ ከዛ ስፖርቱ መስራው ለሱ ስለነበር ፊቱ ላይ አብሮኝ ይሰራል ምናምን እንዳታቆሚው ያልን በቃ ብታይ ሰው ኮንዶሚኒየም ነው ጎረቤት ጉድ ሲል ይጮህ ነው ምሰራ ከዛ ትንሽ ሰራና በቃ ሶት እዛ ሄደ ቁጭ ፈናው አለ ከዛ ምግቤ እየጨመረ መጣ ጭራሽ ፍላጎቴ ምግብ በጣም አልፈልኩትማ መቀነሱን በጣም አልፈልኩት በአንድ ቀን በሁለት ቀን ተሰርቶ ሚቀነስ እየመሰለኝም መጣ እዛ ከሆነ ጊዜ በኋላ እኔም በደንብ እየገባውበት መጣው ያ ነገር ለካ ኢንፍሉዌንስ ያረጋል ይገርም ይቀነሰ እኔ በመቀነሳት በአገራችን አንድ ሰው እኔ ከማቀው ድረስ ማለት ነው አንድ ሰው ቀነስኩ ብሎ ይወጣ ራሱ አላቀም በቲቪም ሆነ በሶሻል ሚዲያም እንዳሁን አይደለም አምስት አመት ስድስት አመት በፊት ይለም ግን የውጪዎች የምርም ኢንፍሉዌንስ ያረጋኛል መጣ
ከዛ ለራሴ ቃል የቀባሁት ይሄ ነገር እኔ እንዲካረገኝ ለብዙዎች የሚደርስ ነገር ነው ለካ በራሴው ጀምራ ፕሮሰሲንግ ራቁቴን በየቀኑ በሚያስፈልገው ወይ እየተነሳው ፎቶ እየተነሳው እና ማስቀመጥ ጀመርኩኝ እንጃ እሱም በደንብ አፕሪሼት ያደርገኛል ከዛ የሆነ ሰዓት እሱ ሌላ ቦታ ሄደ ሌላ ጋር ሄዶ ሲመጣ እሱ ሰርፕራይዝ ለማድረግ በቃ ወርደሜ ነው የበላሁት ይገርም እንደዛ ሰፈግቼ 1 ኪሎ 0.5 ምናምን ወይኔ ምን ቀን ጎድሎ ነው የበላሁት ላ ምር ልክ መቀነስ ታስብ ነው የበላሁው ሁሉ ባንጫ ይወጣ ምትለው ከዛ በቃ እልህደው እልህኛ ነው የሆነ ነገር ከያዝኩ ደግሞ ጥግ ድረስ ካላደረስኩት በጣም የሚጨንቀኝ አይነት ሰው ነኝ የተሸናፊነት ስሜት ነው የሚሰማኝ ከዛ በኋላ በቃ እንደሆነውም እያሳካሁት የሚገርም ባቆመው ኖሮ ይቆም ነበረ ግን በቀጠልኩት ላይ ለስፖርት ዋነኛው ነገር ኮንሲስተንት ቀጣይነት ነው ከዛ በሄድኩት ቁጥር ሄደ በጣም ኪሎ 3 ወር 4 ወር ምናምን ወደ 30 ምናምን ኪሎ ቀነስኩኝ ዋው በጣም ብዙ ነው በቃ ማልኩ ጎረቤቴ አንኳክታ ምናምን ታላቅ እህትሽ የት ሄዳ ነው ምናምን ብላኛለችውላ ራሴ ነው ቆይ ይሄን ያህል ሌላ ሰው ነው ከውስጥ የወጣው ሁለት ሰው እድሜን መሰልኩ ልጅ መሰልኩኝ ያቺ ደግሞ ትልቅ ሰው ነው የምትመስለው ወፍራማ እና ትልታ ታላቅ እህትሽ የት ሄዳ ነው ተብያለሁ ስራ ቦታ መስራ ቤት ውስጥ ያቺ እናንተ ግሩፕ ወፍራማ ልጅ ተባራው ነው እንዲሁላ አንዱ ራሴን ተጠይቄ አቃለሁ በቃ ደስ ነው የሚለኝ እንዲህ ስባል ማለት ነው ይብስብኛል ቀን ሙሉ አትቢ ነው የሚለኝ ከዛ ራሴ ላይ ምን አረኩ መሰለኝ ግን ያን ሁሉ ፕሮሰስ ለመቀነስ በጣም ፍላጎት ስለነበረኝ እውቀቱ ግን የለኝም ነበር ያልሞከርኩት ነገር ጠይቀኝ ራሴን መሞከሪያ ሎቢ በቀን 8 ሁላ ጠጥቼ አቃለሁ ከሆነ ሳባል አቆመ ጨጓራዬ መስራት አላበዛሽም ብሎ ነው ያቀው የሚያቃጥል ሽሮ ካቀሙ የሚያቃጥል ነገር ውስጥ አይቀበልም ነበር እንደውም ከዛ በላይ ችግር አለመምጣቱ ነው ላይ እግዚአብሔር ይወደኛል ብዬ ነው ማሰበው ከዛ ፈግቼ ጅንስማ የመጀመሪያ አረኳትን አለ ፎቶ ቀወይኔ ብርቅ እንዴት እንደሆነ ፎቶ አለ ቆይ ፈልጌ አስተጣለሁ ካለ ለተወልካቾች እናሳያቸዋለን ፎቶን ፈልጌ አስተጣለሁ በጣም የነበረኝ ደስታ ምናምን በቃ ጓደኞቼ ራሱ እሱ እንደዛም ሆኜ ግን ከሳሽ አይለኝም የሚገርም ይፈራኛል ሁላ ወደኋላ መመለስ ምበላ ይመስላል እና አሁንም ኩ ይቀርሻል አሁንም ይቀርሻል ነው የሚለኝ እኔ ባይዘው ይበላ ወሬኛ ነኝ ልክ መሰውጭ በደንብ ግን አቀላቀለው እንትን እንደያለ ሞሪንጋም ስላለው በደንብ አቀላቀለው ያማስ ሞሪንጋም አለው እንዴ ሞሪንጋማ ከተማ አረ ተመልካቾች ይሄ ነገር ምንድን ነው እኔ አሁን ፊቴ ሽፍ እንዳይልብኝ ይሁን ያለው ነገር ቀላቅይ ያለመደብኝ እሺ ነገ ሌላ ሰው እንዳትነሳ እሺ በእናትሽ እኔ ታሪኩ ተምጭት እና ችግር የለውም አውሪ እኔ በላለሁ አንተ አውሪ እኔ በላለሁ ከዛ የሆነ ታይም ላይ ቀነስኩኝ ሁሉም ነገር ተሳካ ግን ውስጤ ተበላሸ ይሁን ግን ምንም አልመሰለኝ ጨጓራ ይሻለኛል ከውፍረቱ ከዛ ግን ጓደኞች በፊት ንብላ ምናምን የሚሉት ቤተሰብ ጓደኛ አቋቸውስ ይሄን ሁሉ ስረቅ ይሄን ሁሉ ፕሮሰስ ውስጥ ከሁሉም ርቄ ነው የማንንም ስልክ አላነሳ ማሳካት አለብኛ ይሁን ነገር አሳካለው ብዬ ካሰብኩ እንደ አይነት ላይ ነገር ላይ ጎበዝ ነኝ ብያስባለሁ ፈተና ሰሞን ራሱ ማጥናት ፈልኳል ያውቁታል ጸባይን ራሱ ጥፍት ነው ምለባቸው ምክንያቱም ለማሳካት እነሱን ካገኘው ስጋ ነው የምንበላው ስለዚህ ስጋ ደግሞ እኔ ያስፈልግኝ በዛን ሰዓት ስለዚህ ያቺን አላማሽን ሁሉም ግን ሲያገኙኝ የድሯት ሻላልሽ በስመ አብ የታመምሽ ነው መስማት ይሆናል ደነገጡላ መልሻት የድሯን እናምን ያሉት እሱ ብቻ ነው ታምራልሽ ይሄ አራ አንተ ልትገላት ነው እንዴ ራይ ደብራል ነው ምናምን አይታታል ግን በላ ምናምን ይሉታል አሁን ይሄው ደም ይሆናት መስል ምናምን ሲሉት እሱ ብቻ ነው በቃ እሱና አንድ ጓደኛ ያለች በቃ አፕሪሼት የሚያደርጉኝ እነሱ ናቸው የተሰምናል ለመጀመሪያ ጊዜ ካስተሽ ሲያዩሽ ምን አሉ ቤት እናቴ ደበቀችኝ ከዛ HIV ምናምን ያልተመረመርኩት ብቻ ኧረ በስ ጌታን ሳውንድ አይ ምን ይለኛል ወይኔ ኧረ ልጇ ምን አርጋ ነው ይባላል ታመሽኩ ነው የመጣሽ ነው ይመስላል ለሷ ምግብ መወፈር ማለት የምቾት ነው መክሳት ማለት የደህንነት ነው ይሄን ነው በቃ ይድሮ አሳሰብ አለ አይደል እኛ እናቶች እንደዛ ነው የምታስበው አራቢ አዝጋባት በበለጂ ልጅ አራንድ በልኝ ሰውንዳያት ሰው ሲመጣኛ ቤት ሳይተጠየቅን አያት አመጋ ዳይት ምናም ብላ ምን እንዳከለች ልጅ ምናም ትላለች ሳይኮ ተበልታ ማለት ነው እንስንት አንቺ እንዲያርጊ ነው ላኩሽ ምን አግኝተሻል አባቴን ሁላስ ተሸነችው እሱ ጥሩ ነው ባለና የሷ ቴንሽን ግን ፈራ ኤችአይቪ መረመረች እንትን አለ ተመረመረው ባንድ በትንሽ ጊዜ ነው አይቀነስኩት እንዴት እንዲቀነሳል ሊብለው ነው ያሰቡት የቀነሰ ሰው ነው ሱማያቁም ውድ የማራኪ ቤተሰቦች ማራኪው ግን ሰብስክራይብ አድርጋችሁ ነው የምትመለከቱ ወይስ አላደረጋችሁ እንግዲያውስ ሰብስክራይብ ካላደረጋችሁ አሁኑኑ ሰብስክራይብ አድርጉ ከናንተ አንዳችም ነገር አይቀነስም በቀጣው ወደ ፕሮግራሙ እንለፍ
ቀረጻው እንግዲህ ተመልካች እዚህ ጋር ከቆመ እዚህ ጋር ከተቋረጠ ቀረጻ ፔንት ነው ቀየሮ ኮመንት ታለንት ይስጥልኝ ይበጣም ይቆመጣ በጣም ይቆመጣ I'm going to go to the house. ሰውም ይላል ስለ መቀነስ ፈልጋለሁ ግን ስጋ ማቆም አልፈልግም እንጀራ ማቆም አልፈልግም ስኳር አወዳለሁ ከዛ ሳሺ እኔ ድሮ ነው የሚሆነው አንዴ እሄ ደም ካለው ጥቀም አንግል ሙሉ ባብራራለ ይሄ ሙሉ ነው ካልገለበጥኩም እንትለው ታውን ይሄ በጣም ወፍሯል ሌላው ቀለል አርገ የምትጠጣበት መንገዶች አሉ በጣም ኢዚ ዌይ ማለት ነው ጀስት አሁንኛ ሐሳቡን ለማሳየት ነው የፈለግነው ግን እኛውን እዚህ ጋር ያረግነው ነገር ተቀላላ ሁሌም እናረገው ነገር ነው በተለያየ መንገድ ማለት ነው I'm going to go to the house. እሷን ለማሳመን በማረገው ጥረት እኔ ራሱ ማያቸውም ነገሮች ምናምን እያሳመኑ ይመጡ ገባ መሳል ጀመርኩኝ ውጤቱ ምናምን በጣም እንድትመኘው የሚያደርግ ነገር ነው ገብቷ ሶ ትልቁ ጥያቄ እኔ ጋር የነበረው እድሜዋን አለመመሰሏ ነውና በሽታም አለ ገብቷ ተያይዞ ይመጡ ያለ እድሜ ይመጡ በሽታዎች አሉ እኔ በጣም ነው የሚጨንቀኝ እኛ ቤት ደግሞ ታምናናቀም ትልቁ ልዩነታችን መድኃኒት ራሱ አንወስድ ስለ በቤተሰብ ራሱ እንደዚህ ህመም መድኃኒት መውሰድ ምናምን አናቀም ገጣ ሶ ያያ ነገር በጣም ስለሚጨንቀኝ በቃ ስለዚህ ምን ይያረኩ መጣው ነው ብቻ በጣም እሷን እየሳልኳት በጭንቅላቴ ላይክ ሶ በጣም ነው ሙጓጓ ማለት ነው ገጣ ሶ እንዳልኩ ነው በጊዜው ውስጥ ግን እየተማርን እያስተካከለን ዕቀቱ እየኖረን እናጠናለን እናነባለን ያው ከዩኒቨርሲቲም ስለመጣ በደንብ ኖሌጁን ደግሞ የሚሰጠን ስላልነበረ ገባ ምንም ነገር አልነበረም በቃ በጣም አስቸጋሪ ነበር መጀመሪያ ስንት ነበር ስቀን ስንት ወር እስኪ ለቁጥር እንዲመቸል እኔ አው እስካሁን ከ108 እስከ 115 ያሉ ኪሎዎችን በፕሮሰስ እየጫጫለሁ እስከ 115 አው ስቀንስ ደሞ 72 71 ድረስ እየጫጫለሁ ይዛኔ በቃ አሁን በጣም ኮምፕሊት ሁለት ሰዎች ሆንኩ ሰውን እንደ አዲስ ነው የምትተዋወቂው እንደ አዲስ ቢል ይባላል አምንድ ነው የነፈው ስቲ ቲክቶክ ላይ የትኛዋን ነው አንተ በደንብ የምትመቸው ብሏል ስድስት አይነት ሰው ሆነሻል ይተላየሶ ነው መሆኑ ፊቴ ኮምፕሊት ይዝቀነስ ሶፍር ሁሉ ነገር ይቀየራል ፊትሽ ሁሉ ራሱ ይቀየራል ከከብ ፊት ወደ ረጅም ፊት ይሄዳል እና ሁሉ ነገር እና በቃ ቢቀየር ማትረሹ ገጠመኝ እቀይ ጎረቤቴን እና ስራ ቦታ የተባልኩት በቃ በጣም ደስ ብሎኝ ነው የጨፈርኩት ግን ይገርም ሰው ለሰው ያቺ ግዙፍ እንደ አገላለጿ ሁላ እና ደሞ ወፍሬ ስጋባ ደሞ ስራ የሚጀምራ ጊዜ ሲቀጠር ያሳይዛን ልጅ ነኝ ግን ስጋባ በጣም ሂጅ ነው መስሎ ስራ የሚሰሩ ሰው ሁሉ ጻጥ ነው ያለው እንት መስያቸው ቆን ሐላፊ ምናምን መስያቸው ቦስ መጣች እኮ ገና ተቀጣሪ ፍሬሽ ነኝ እዛኔ በቃ ግን ያ ሁሉ ነገር ካለፈው ዲ ቀነስኩኝ ፈቀነስኩ ዲ ለካቀስ መቀነስ እንዲደስ ይላል ነው ያልኩት አክቲቭ ሆንኩኝ በቃ ፋስት ሆንኩ በጣም ብዙ ግን ተሳለል አረጋስኩኝ ግን ቆይ ከማርገዝሽ ወጥ እኔ ግን የሰማሁት ደሞ አንድ ነገርም አለ ባንክ ቤትም ሄዳ በሷ ስም ልትዋጪ ነው ባንክ ቤት ሌላ ፕሮሰስ ጋቡ አየችኝ እንትሩ ቡኩን አየች እንዴ እንዴ ነገር ነው ያለችው ለቴ ከዛ ቆይ መጣው ብላ አይደች ከዛ ለካ ውስጥ ሪፖርት አርጋ እየበጣችልን ያንቺ ነው አልፈረሜ ፊርማዬ ደሞ የሆነ አንድ ሶስት አይነት ፊርማ የሚቀያየርብኛል ይዛን ልጅ ነኝ ኬርለስ ነኝ ፊርማ ላይ ፊርማሽ እንደ ኪሎ ሲቀያየር ፊርማዬ ሲሪየስሊ አላየውም ፊርማን ይልጅነት ነው አላቀውና ከዛ ውስጥ ሄዳ ክስንት ተንታ ብሎ ምናምን መጨረሻ ላይ ፋይናሊ ነው በጣም ይገርም ነው እኮ ያለች ነው ሰጠጂ በሷ አካውንት ልትወጪ ነው መሰለኝ አው የስ አንቺ አይደለሽ ማለት ነው በፍጹም ማንንም መሰሰለም እዛ ጋር ፎቶ ካለች እኔ ግን አላይ ልባላል ነው ፎቶ ላይ ደም ይጎላል ማለት ወፍራም ስትሆን በጣም ይጎላል ዋ ከርግዝ ነው በፊት ምናልባት
ትንሽ ፍቅር ህይወታችን ላይ መቆየት ፈለኩኝና እንዴት ወደ ትዳር ሄዳችሁ ትዳር ፕሮሰሱ ምን ይመስል ነበር እስኪ አጠር አድርገን እናውራው ላይክ ኢዚስ ነበር በጣም ከዩኒቨርሲቲ እንደወጣችሁ ነው የተጋባችሁት አይደለ እንግዲህ ዩኒቨርሲቲ አንድ ሰው ሲወጣ እድሜው ይታወቃል ልጅ ነበር በጣም ዩኒቨርሲቲ አንድ ሰው ይወጣል በ25 አመቱ ህፃን ልጅ ይሆናል በ15 አመቱ ልክ ሰው ይሆናል ላይክ እንደ ላይፍ እንደፈተናችሁ ነው ብዬ ነው ማምነው እድሜ ሰላሳ አመት ሰው ሆኖ እንደ 10 አመት የሚያስብ አግኝተ ሊሆን ይችላል ምክንያቱም ብዙ በርደን ያላ ብዙ ሳክሪፋይዞችን ያልከፈለ ብዙ ወደ ላይፍ ያልተግባባ ሰው አለ እኔም እሱም ከፋሚሊ ነው የወጣ ነው ነጋባ ስንል በለውቃቃ በለው ምንም እናቀ እንደ ይሄን ያህል ብዙ ቀጥ የለንም ስለተዳርም ስለምንም ቻም ወደዳችን ነው ምን ያው ታወደናል በቃ ኖራለን ምናምን አለን ከዛ ወደ ጋብቻ መሄድ እንዳለብን ያው ፍቅራችንም ያለው ነገር አምን ኤቭሪባዲ ማየው እናንተ ማስተጋቡ ምናምን ነው ሚለን በጣም ጥሩ እንትን ላይ ነበር ከዛ እርግዝና መጣ እርግዝና መጣ በቃ መጋባት አለብን ታባለ ፈጣጣና በቃ ሁሉም ነገር መፈጣጣን አለብን ልጅ ነው በቃ ልጃችን የመጀመሪያ ልጃችን ከኛ ጋር ያደገችው ከኛ ጋር አርገባ ነው አዲስ ነው ሁሉም ነገር አዲስ ነበር ከተጋባ ነው ዲ መጀመሪያ አናቀውም ስለጋብቻ ማናቀም ጋብቻ ማለት ብዙ ዴፊኒሽን የሰጠን ሰው የለም እንዴው ራሳችን የሞከር ነው የገባንበት ስለተዋደደ ሰው ባይዘው ቤተሰብ ሳልነገር ነው ነገር እሱም ደም ቤተሰብ ትራሽ አለቀ ምን ብዬ ነው መናገራቸው በሚል ማለት እንዴት ማለት አልነገርኳቸውም በቃ እናቴ ወንድሜ ውጪ ምናምን ነበሩ ፕሮግራም ነበር ቤተሰቦቼ ውጪ ነበሩ ለዛ በጣም ነበር መፈራቸውና እንዴት አርጌ እንደማስረዳቸው ግራ ገብቶኝ ላይክ እሱ አንድ ቀርማይ ነው የተመረቀችው እኔ አምስተኛ አመት ነበርኩ ማለት ነው ሶ ስለዚህ ሳልመረቅ ላገባ ነው ማለት በጣም ከበደኝ ማበም መንገድ ላስረዳቸው የሚለው ማለት ነው ሶ በሰዓቱ ነው ደግሞ የወሰንኩት ውሳኔ ስለነበር ከዛው አላን ያስረዳዋቸው ምን ሆነ መተዳደሪያችሁ እንግዲህ ዩኒቨርሲቲ እንደወጣችሁ እንደምቦ ጫረቅ ነው እንደዚህ ሶ አንድ አመት ላጋርጓለ ወደኋላ እኔ ቀርሜ ተመረኩኝ ሶ አንድ አመት ላረገ አንድ ወደኋላ ሆኗል ኦልሞስት ቆጣ ነው ቆጣ ግን ስራ አንሰራለን እኔ ተማሪም ይያለው ስራ በጣም ሰራለሁ ገንዘብ አለኝ በደንብ ምን ሰራ ብዙ ነገር ሰራለሁ የፕሮሞሽን ስራዎች ሞዴል ነበርኩኝ አክቲንጎች እና ብዙ በቃ ያገኘሁት የፕሮሞሽን ስራዎችን እዛ አዳማ ነበር የተማርነውና ዲጄነትም መሰራ ነበር ብቻ ብዙ ነገር ሞክር ነበር ያው ገንዘብ ፍለጋ ማለት ነው እየተማርኩኝ እኔ ከቤተሰብ ገንዘብ አልወስድም ግን እንደዛም ሆኖ ላይፍ ቀላል ነበር አረ በጣም ይከብድ ነበር በስማ ላይፍ በጣም ይከብድ አሁን እንግዲህ አርግዘሽ ነው የተጋባችሁት ከዛ ትዳር የሚባል አለ በክራይ ይመጣል ብቻ መኖር ብዙ ነገሮች አብረው ይመጣሉ ይሄ ስንገባበት ይላል አንደኛ በቂ መተዳደር አይደለም ይሄ ሁሉ ነገር የሚያስፈልጋል መሰለንም ይቢ እኔ ብቻ ይኖራለሁ እሱም ቤት አለው እንደዛ አይነት ነገር ነው የትዳር የሚመስለን ቤት ይከፈላል እንዴ ብራብ እንዳዲስ ምን አስበን ነው ላ ለሞለድ ያሰብነው ነው ላይ ያለው ሆነ ሳባለ ላይፍ ስናይ በጣም ከባድ ነው ለካ ከላይፍ በላይ ከብርም ከምንም እሱ ከመከበዱ እንዳለ ሆኖ ምን ከበዳችሁ ብትለኝ መግባባቱ ላይክ የመጀመሪያ አመት ነው አይደለ የመጀመሪያ 3 አመት ያለፈ ትዳር ብዙ ይቆያል ይባላል ገና አዲስ ማህበረሰብ ሁለት አይነት ከሁለት አይነት ቦታ የመጣ ሰው ሁለት አይነት ነው የሚገናኘው አይደል መዋደዳችን ነው ኛ ያየ ነው ያንዳንዷ ለካብረስ ነው ያንዳንዷ ነገር ልታጣላህም ልታፈቅርህም ትችላለች ከበደን በጣም ከብዶ ነበር ግን በዛው ውስጥ ብዙ ተፈትነን ብዙ ፈጣሪን አንደኛ አገኘንበት ቅድም ጾረት ያረጋል ይዛኔ ነው አንደኛው ምክንያት ይሄ ነው ምን ይበቃ ማለት ብርክ ነው ያረገን አባረከን በጣም ስልክ ፈጣሪን ስናቅ ይሄ በጣም ይከብድ ነበር መጀመሪያ አካባቢ የሚመክረን ሰው ቢኖር ያለው ሰው አላቀም ነው አይነት ፊሊንግ ነው ያ ግን የሚመክረን የለም እንዲዮ ሞከረን ልጅ ማሳደጉን ራሱ እየሞከረን ነው የኖር ነው ከዚህ በፊት እንዳወራው እኔ ፖስትፓርተም ወልጄ ፖስትፓርተም ዲፕሬሽን ያዘኝ በጣም ፖስትፓርተም ዲፕሬሽን ማለት ከወሊድ በኋላ የሚመጡ ብዙ ሴቶች ላይ የሚከሰት ነገር ነው አው ድብርት ነው በቃ ሙሉ በሃይማኖት ሴት መንፈስ ነው ብቻሉ እንደውም አንዲት ሴት በዚህ ምክንያት ራሷን ያጠፋች ሴት ሁሉ አለ ሲባል ሰምቻለሁ ከወሊድ በኋላ በሚመጣ ድብርት በተለይ ከፊዚካል ጋር ከውፍረት ጋር ፊዚካል ስትረስ ማርክ አዲስ ልጅ ነው አዲስ ኢንቫይሮንመንት ነው ከዛ በዘለለ ደግሞ በማህበረሰቡ የመጣ ሚነግርህ ነገር ሚያወራ ሙሉ ኔጌቲቭ ነው ቀሙሉ ወይ የወለድክ ሳይሆን ልትገድል የሆነ ሰው ያመጣ ነው የሚያስመስሉ እንዴ ከሆነ ኮ እንዴት መሆን ይብሻለች እንዴ ከሆነ ኮ እንዴት ተወርብሻለች ኔጌቲቭ ነው ሙሉ ነገር የሚሰጥ ይሄ ሴት ልጅ ደግሞ ብዙ አላማ አላት እና ብዙ ስልክ ስትወልድ የሆነ ዊክነስ ነው የሚሰማ እኔ ተሰማኝ እንደዛ ነው
ውጭ ሀገር አለ ቦዲ ቢልደር ኢትዮጵያን ፈርስ ቦዲ ቢልደር ዮናስ ይባላል እሱ ያዘጋጀው የመጀመሪያው ኢትዮጵያ ውድድር ነበር የትራንስፎርሜሽን ውድድር ነው ትራንስፎርሜሽን ማለት ዌት ሉዝ ማርክ ዌት ጌን ማርክ ፈርስት ዴ ከዛ ደግሞ በ30 ቀን ውስጥ የምታመጣው ሎት ታይቶ ከሌሎች ሰዎች ጋር አወዳድሮ ሽልማት የሚሸልምበት ውድድር አዘጋጀ ማለት ነው ሶ እዛ ውድድር ላይ እንድትሳተፍ ኦሬዲ ፕሮሰስ ላይም ስለነበረች እዛ ታይም ላይ ኦኬ ለምን አትሳተፊ ምናምን ተብሎ እዛ ላይ ገባሽ ማለት ነው ሶ እዛ ፕሮሰስ ላይ የደረሰባት ነገር እሷ ታውቃለች እሱ ነው ሞር ኒ ነው ጥሩ ነገር ሲመጣ ሁሌ መጥፎ ነገር አለ አይደል ቃንዲ እንደወርቅ ነው ፈተን በቃ በጣም ነው የተፈተን ነው አራስበ በተለይ ነው ካንተ በላይ እኔ በጣም ተፈተኛለሁ ነው በህይወቴ በቃ በጣም ከባዱ ታይም ግለጭ ይባል ያ ታይም ነው ለኔ ሃራ ሳውቱ ላይክ እንደ ሰዓት ነው የተቆጠረ ባ ያንደ አንድ ፈተና የሚጣለብኝ ሙሉ እዚህ ጋር ማሳካት ያለብኝ ሆነ ነገር ይዛል አይደል በየመንገድ እንቅፋት እንዳታሳካው ተው ሚል ነገር አይደል እንደዛ በቃ በጣም የሚጨንቁ ሰላማችንን አጣን እና በዛ ታይም ነው የሚገርም ወደ ፈጣሪ ይቀርብ ነው እንዳጋጣሚ ልሳባት ያዝም ሁሉ ነገር ነው ታይ ማለት ወዴት እንደበረረ ግራስኪ ጋር አንድረስ ነው ከቤታችን ሰላም ሰላም ነው ሙሉ እንዲዘጥ ያለው በምን እንደምንጨቃጨቁላ ግራስኪ ጋባን በምን እንደምንጣላ እኔና እሱም እንጣላ ነበር ላይፍ በዚሁ ጭቁን አርጋን ነበር እኔም እሱም ከቤተሰብ ነው የወጣነው ላይክ መሞላቀቅ የለመድን ሰዎች ነን እዚህ ጋር የምን ሐላፊነት ነው ያገር ሐላፊነት ከአንተ ምንም ሐላፊነት ደርሶብህ ማታክሰው ወደ ሙሉ ሐላፊነት ስትገባ የብዙ ሰው ህይወት ነው በተለይ አሁን አንተ የሷል የልጅ የብዙ ሰው ህይወት እጅ ላይ ይወድቃል እንዴት ነበር አንተ ጋር በቃ እሷ እንዳለችው እኔ ደሞ ኮሮናም መጣ ምናምን ከዛ መሞካከራቸው ስራዎች ምናምን ተዘጋጉ ማለት ነው ሶ እሷ ቴሌት ስራ ስለነበር በቃ እሷ ገቢ ብቻ ሆነ ማለት ነው ስለዚህ ደሞ እንደወንድ ደሞ በጣም የሚደብር ነገር አለ እንደዚህ ዝም ብዬ አይታወቀኝም ምን እንደሆነ ግን በቃ በጣም ዲፕረስድ ሆንኩኝ ምናምን ከቤት አለመውጣቱ ምናምን ግን ምን ሆነ ከዛ እንትን አለንና በጣም ሰፈር ስናረግ ለምን ስፖርት አንጀምረን ለምን ራሳችን ላይ ኢንቨስት አናረገን ለምን መጻፍ ማንበብ ምናምን እያልን እዛ ፕሮሰስ ላይ ምን ይሄ ውድድር የመጣው ማለት እዛው ላይ ደግሞ ስፕሪቹዋሊ ኢንቨስት ማድረግ አለብን የሚለውን ነገር ዲሳይድ አረኩኝ ከዛ ፊት ብዙም አልነበር እሱ ነው ሆነም እኔም ወደ ሃይማኖትም የተማገተው እሱ ነው እኔ ኤምፒ ንሳገቢ ኤምፒ እንደነ ኤምፒ እሱ ነው የሚማገተኝ ነበር ከዛ ንሳ አባታችንና መጣ ብራም በግድም ሲሆንልል አንተ ብዬ ነው ማረገው ይያልኩ ገባኝ አንተ በጣም በቃ ማለት እንጃ እኔ መስክ ሰው በውታችን ካላይ ካልሆነ የሚረዳው አይመስለኝም ሁላ እያየነው ነው የተሰጠን ሳለ እሱ ያለቀ ሲመጣ እያየነው ነው በቃ ላይፍ ህይወት እንሳቹ ያለቀ ሲመጣ ሁሉም እሱም የሚሞክረው ነገር ሙሉ መሳካት ጀመረ እኔም እንደዚህ በቃ ሁሉም ሳክሰስ በሳክሰስ ሆነ ሁሉም ነገር ምነካው ነገር ሁሉ የሆነ ትርፋማ መሆን ጀመረ ውድድሩም አጋጣሚ ውድድሩንም አሸነፍኩኝ ከ900 ምናምን ሰው አንደኛ ወጣሽ እግዚአብሔር ሁሉ ይመስገን እግዚአብሔር ይመስገን ይመር ሽልማት ነበር? አዎ 500 ዶላር ነበር ለአንደኛ ሰው 500 ዶላር ነበር ዶላሩን ነው የሚሰጥ በዛ ሰዓት 20 ሺህ ብር ነው መሰለኝ አይደል ይሄ በጣም አጣሙ ነው ከዛ ሙሉ ህይወታችን እየተቀየረ ሃይማኖቱን ኢቭን ፈጣሪን ማስቀየም ሁላ መፍራት ጀመረ ድጋሚ ወፈርኩ ከወሊድ በኋላ ይሄ ሁሉ ነገር አለፈ እግዚአብሔር ይመስገን ድጋሚ ቀነስኩኝም እሱ ውድድር ብቻ ሳይሆን ኢንተርናሽናል ውድድር ሳይመን ፓንዳ የሚያዘጋጀዋል እሱንም ውድድር ተወዳደርኩኝ እሱንም እንደ አንደኛ ወጣሁ ግን አልተሸለምኩም ለምን ትሬነር መሆን የታወቀ መጨረሻ ላይ እንደ ያን ነገር ኮርስ እንደምሰጥ ከዛ ዲስኳሊፋይ አደረጉኝ መጨረሻ ላይ
سلكت كتدركوا بالا معناتها سنت نبش اللي ما تنبروا 8000 دولار واو كايناتين اللي اندزي وصلوت معناتها background يسرى documentary منان يسروت علىنا ساينغرو سلانتا سيرش ያረጋሉ منان እዛ ደሞ ያንኛ ሊነስ ዌት ፕሉስ ሚል ኢንስታግራም ሰው አለ ምናምን ሃይድ ባረግ ነበርባችሁ documentary እንደሚሰሩ አና ግን ብዙ አልተሰማኝውነት ለምናገር እንደመሸነፍ ለምሳሌ ማለት ማይቻለው ነው ኢንተርናሽናል ድድር ሆኖ እንዴት አሸነፍኩ ብዬ ነው ያሰብኩት እንጂ ከብሩ በላይ በቃ እቻላለሁ ሚለውን ስሜት ሱም ትቻለሽ ነው በቃ ምንም ነገር እና ሳይመን ፓንዳ ደግሞ ኮሜንት ያረጋል አሁን እሷን ይዘናታል እና ኮሜንት አርጎልኝ ሳይመን ፓንዳ ለሷ ብቻ ነው ኮሜንት በጣም ከመገረሙ የተነሳ እንዲለውጣል እንዴ ሁላ ብሎ እና ኮሜንት አርጎልና በቃ ስታስበው ዋን ነው ከዛው ላይ እንደነኛ ፖስት አርገናል ምናምን ግን ብሩም ችግር የለውም ውድ የማራኪ ቤተሰቦች ማራኪው ግን ሰብስክራይብ አድርጋችሁ ነው የምትመለከቱ ይሳል አደረጋችሁ እንግዲያውስ ሰብስክራይብ ካላደረጋችሁ አሁኑኑ ሰብስክራይብ አድርጉ ከናንተ አንዳችም ነገር አይቀነስም በቀጥታ ወደ ፕሮግራሙ እንለፍ ቢሊነጺ ዌት ሎስ ወይም ክብደት መቀነስ ዋና ስራችሁ ምን ናቸው እናንተ የምትሰጧቸው ሰርቪሶች እንደ ሰርቪስ ዋናው ፕሮግራማችን ምንድነው ኦንላይን ፕሮግራም አለንና ያን ኦንላይን ፕሮግራም መቀላቀል የሚፈልጉ ሰዎች ክብደታቸው የጨመረ ሰዎች ሜሊ ማለት ክብደቱ የጨመረ ታያጅ ነገሮች አሉት ግን ዋናው ክብደት መጨመር ላይ ያሉ ሰዎች መቀነስ ሲፈልጉ እንቀበላለን ደሞ በጣም ክብደት መጨመር ደሞ የሚፈልጉ ሰዎች አሉ ካስተው ማለት ነው እነሱንም ብዙም ባይሆኑ መጠናቸው ብዙ ስላልሆነ የሚፈልጉ ሰዎች አብዛኛው መቀነስ የሚፈልግ ነው ከዛ ግን ታያጅ በጣም ውስብስብ ነገሮች አሉ የክብደትን ሲጨመር አብሮ የሚመጡ በሽታዎች ምናምን አሉ ውስብስብ ነገሮች አብዛኛው በኒውትሪሽን ነው የምትመለሰው ማለት በአመጋገብ ማለት ነው እነሱንም እንይዛለን ኦንላይን ስልጠና ነው ሙሉ ኦንላይን ነው ግን እንደ ሁኔታው ግን አሉ ስፔሻል ካስተመር ሲሆኑ አለ አይደል በተወሰነ ጊዜ ከጤና አንግል በተወሰነ ጊዜ ቀንሱ ፐርሰናል የሚፈልጉ ሲሆኑም እሱ በአካል ተይዳላችሁ በአካል እሱ ነው እኔ ሳይሆን እሱ በአካል ሄዶ ኮርስ ይሰጣል ወሰብሰብ ሲልና ኪሎም ሃይ ሲሆን ፌስ ቱ ፌስ ካለ ለከባር ነው እንደዛ ሲሆን እሱ እንትን ያረጋል እነዚህ አይነት ሰዎች ጥቂት አሉ ጥቂት ሰው ነው ግን ይዞ ከሆነ በጣም ቢዚ ስለሚያደርግ ያለ ከዚህ ነው ፕሮዳክት ስራው በጣም ገብ ያለው ያስተዳድራል ማለት ነው አሁን ይሄ ስራ በመጣ ነው ያስተዳድራል ለመኖር ለምን ሐሳቡም ችግርን ይፈታ ስለሆነ እዚህ ችግር ውስጥ ያሉ ሰዎች ብዙ ናቸው እንደየፍላጎት ግን ምንድነው ይፈልጋል መሰለህ አዌርነስ መስራት ይፈልጋል ነው ያመጋገብ መስተካከል አለበት ወፍራል ምናምን የሚለውን ነገር ሰው ሲረዳው ግን መጣ ነግረናል ስፖርተኛ ቡና ይጠጣ እንዴ? በጣም አረ ተው በጆግራፍ እና ተጃልሽ ማለት ነው? በስፖርት የተነሳ ወደድኩኝ ጧት አንዳንዴ በእንትኑ በትልቁ ማጉ ለሞልቼ ልጠጣ ይችላል ምን አገናኝዋል ቡናና ስፖርት ኢነርጂ አረ ባክሽ ዳይት ላይ ስቶን ኢነርጂ በጣም ያንሳል እና የምትነቀው በቡና ብቻ ነው በቃ ስለምጃውን ባዶድ ሮሚገርም ባዶር ጨጓራ ያማል ቡና ምናምን የሚባለው ነው ማቀው እኔም እንደዛ ነው ማቀው እኔም ያመኛል አሁን ለምን እንደማያመኝ ግን አልገባኝ ባዶሪ ቡና ጠጣለው ታጥቺ ልጅ የሚሄድጧል አሁን ደም ስለምንውል ምናምን ነው እንጂ እኔ ከስፖርት በፊት ምንም አልተቀበለ እንደነቀው በቃ ካጣንም ገባው ምንም ነገር ተጠቅሚ አላቀም ስፖርት ጂም ስጋባ አዲስ ቤተሰብ እኮ ተቀላቅሎናል ለይ እንተዋቀቸው እንጂ አዲስ ሰው ተቀላቅሎናል ፎቶን እስኪ ራስሽን አስተዋውቂን ማለበል ማለበል እስኪ አስተዋውቀን በቃ እንግዲህ ራስዋን አላስተዋውቅም ብላለች እኔ ኪኮ ባላለው ያ ሚሎና አቤል ትባላለች ሚሎና አቤል ስም እየተከራከረን ነው ግን ያው ቬሮኒካም ሚሎናም ይያለን ነው ግን ያው አላቋስ አላቋ ደግሞ ኢቫና ኢቫና አቤል ያው ምክንያት አለው ስማቸው ወይስ የሷ እግዚአብሔር ታላቅ ነው እዚች እንኳን አከራካሪ ነው ሁለተኛ ልጅ ለካኪር ለጥያሷን እርጉዝ ወኝ ነው ነኝ እንደውም እንትን ያልኳት እሱ ነገርኩት እሱም ተመቸው ታቱ ወለደው ኢቫና ነው ያልኩት አባትነት እንዴ አብዱ
በተለይ ሴት ሲሆን በጣም ለምጃ ከበደኝ አንተ እንዴ በጣም ነው በቃ ማለት ምንም ነገር እንደጎደለኝ ራሱ አላስብም ልጆች ካገኘው በኋላ የሆነ ሙሉነት ስሜት እናም የመኖር ፐርፐዝ ምናን አለ አይደል ይሄ አሁን ላይ ያየሁት ነገር ምን ታቃለ ስትኖር የሆነ ምትኖርለት ነገር ሲኖርና ዝም ብለህ ስትኖር በጣም ይለያያል ገብቷል ያውና ምን ኖሮ ለነሱ ነው እንደዛ የእናትነት ስሜቱ ያው ምን ጥያቄለም የሚባለው ነው ግን ልጅ ወደ ህይወትሽ ከመጣና ሳይመጣ አንድ ነገር ነው ማለት ፈልገው ባለፈው ሶሻል ሚዲያ ላይ ምናየው ቲክቶከር ናት እና ልጅ ተወልዶ ነው በጣም ትንሽ አንዳንድ ጭንቀቶችን ስለነበረብኝ አምጥተው እንትን ሲሉኝ አለ ሲያሳዩኝ ላይክ ልጅ በቃ ወለድ እንጂ ይሄን ያለ እናትነት ይውህ ልጅ ምናምን ምለው ስሜት አልተሰማኝም ማለት ይገርም ነው ሶልድ እንደዛ ነበር ይወቅ እናት ልጅ እንደሚሉት አለ አይደለም አዎ ወዲያው እንደዛ አይነት ኮኔክሽን እየቆየ ነው ከወር በኋላ ከሁለት ወር በኋላ ነው ስሜት ሪል ስሜት እየተሰማኝ የነበረው እና ደግሞ እንትኖችን ሲያበዛልን ደግሞ ከተወለደች ተወልደን እዛ ወደ 20 ምናምን ቀን እዛ ሆስፒታል ነበር እሷም እንደዚህ የተለያዩ ህመሞች ሲመረመር ለኔም ጤና ተብሎ እዛው ነበር ነው ወደ 20 ምናምን ቀን እሱም መስለኝ ደው ዲፕሬሽን ያበዛበት ጭንቀት ነው በቃ ፉል ኦፍ ጭንቀት በጣም ብዙ መርፌዎች ይወጓታል ብዙ ምርመራ በጀርባው አልቀር በእግር ሁሉም ተበሳሳች ይሄ ምስኪን ነው እንትላል እና የነስታውስ ክለም እንደሆነ ባለፈው የሆነች ቲክቶከር ስታወራ ስለሰማ ወዲያው ኮኔክሽን ነው ሳይሆን ከሁለት ወር ከሶስት ወር በኋላ ከአራት ወር አምስት ወር በኋላ ማተው በቃ ወጥቼ ማሰበው የሆነ ሞታም ተጠብቀኝ ላይ ምድቅረ በለኝ እንደዛ ይመስለኝ ነበር ላይክ ይሄን ያለው ስስቴ ሰውም ያስተሽናል ቴንሽን ነው ሙሉ እንዲህ አርገሽ ከሄድሽ እኮ እንዲህ ትሆናለች እንዲህ አርገሽ ይሄን ነው የምትሰማው ዴይሊ ስለዚህ ወጥቼ ምን ላስብ ገባ ከተማ ላይ እቺ ወርቃ ቢሆን ሳታ ዞር ሲል ይሆን ነገር ታፍና ቢሆን ስትራስ እንጂ ነው በቃ አሳቤ ሙሉ ይሄ ነው እና በቃ ምንም ስራ መስራት አቃተኝ አሳቤ ሙሉ ቤት ሆነ ሰብስክራይብ አድርገሻል ተመልካቾች ያው እኔ አድርጋለሁ እናንተ ሳድርጋችኋለሁ እያለሽ ነው ናማሰክ ዘርስ በጣም ሸንቀጥ ያሉ በጣም ብዙ ወጣቶች እንዳሉ ሆኖ ደግሞ በገና በወጣትነታቸው ደግሞ ወርጭ በወርጭ ሆኖ ብዙ ወጣቶችም አለን እኔም ምክሮችን ተቀብዬ ከሆነ ጊዜ በኋላ ደግሞ መጥቼ ምስክርነት ሰጣለሁ ባንተ ምክር ስለዚህ መጀመሪያ አመጋገብን ታስተካክላለህ ግን መጀመሪያ ፕላን አርግ አሁን ብዙ ጊዜ እኔ ማንሳትን ፈልገው ምንድነው ሰው ከመስራቱ በፊት ፕላን ያርግልን ኦኬ ፕላን ማለት ላይክ በዚህ ጊዜ እኔ ያል አው ስለሱ ጎለም ሊሆን ይችላል ፕላን ስለ ለምሳሌ ባንተ ካልኩሌሽን ተሰርቶ ቁመት ስንት ነው ክብደት ስንት ነው ምረው የምትፈልገው እያንዳንዱ የመጣበት እድሜ ባክግራውንድ እያንዳንዱ ነገር ይታየና ከዛን እንደ ጎለህ ደግሞ መስልገኝ ወይ ጥንቻ ማጣቀ ሆነ ክብደት መቀነስ ሆነ ካልኩሌት ይደረጋል እንደዛ ሲሆን ከዛ ምንድነው ኤክሰርሳይስ መስራው የትኛው ምግብ ነው የምትበላው ለምሳሌ አንድ ምግብ ሲጀምር አንድ ወሩን ሁለት ወሩን ተመሳሳይ ነው የምትበላው ኤክሰርሳይስም እንደዚያ ይቀየራል ፕላን አርገ ያወጣው ለምሳሌ ሰኞ ይሄን ሮብ ምናን ብለ ፕላን አርገ ታወጣለ እሱ ላንዱ ለሁለት ወር አትቀይሩ ስለዚህ መጀመሪያው ጨዋታ ያለ ለውጤት ትልቁ ቦታ የሚጫወተው ፕላን በውቀት ማለት ነው እሱ ወጥስ እንደ ትልቅ ቲፕ ያዘው ዝም ብለ ብቻ አትስራ ዝም ብለ ጅም ቤት መሄድ ስላለብ ተነስተህ ለውጤት ከሆነ ነው ማውራ መሄድማ ሂድ እንደ ግን ለውጤት ፕላን ቢደረግ ብዙ ሰው ማያረገው ነገር ስለሆነ እሱ አንደኛው ነገር እሱ ነው እዚህ ውስጥ ያው ፕላን በቃ ፕላን ቢደረግ እሱ ነው የሚማክረው እንግዲህ ፕላን አውጥቼ አሪፍ ፕላን አወጣልሃል ይመስክረኛል ሆነስ አንተ ብቻ ጀግንነት ጉብዝና ይኖርህ እንጂ ውቀቱ ከኔ በቃ የማራኪው ግቤት ሰዎች ከዚህ በኋላ ግዙ ያው መቀየሩ ነው በዛውም ደግሞ እንትኑንም እንደስጦታ ልስጥ ፕሮዳክታችንንም ኦ ትንሽ ፋት ሉዝ ለማድረግ ስለማያግዝ ዋናው እንትናችን ይሄ ነው ዋው አክብራያንም ስለመጣ በጣም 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 እግዚአብሔር ያክብርልኝ እርባልኝ አንድ ማንኪያ አንድ ማንኪያ ከዛ በስንት በሻይ በመጨረሻው በአንድ ብርጭቆ ሻይ በአንድ ብርጭቆ ውሃ አርገ ብትወስደው በጣም አ ስኳር ምናምን አይደረግ ከመግብ በፊት ሁሌ ከመብላት በፊት
15 ደቂቃ ፊት ብትወስደው ብለድ ሹገርን ስፓይክ ከማረክ ኢንሱሊንን ስፓይክ ከማረክ ለገና ደግሞ ሆርሞናል ኢምባላንስም ካለብ ያስተካክራል ሜታቦሊዝም ቡስት ያደርጋል ኢንፍላሜሽን ይቀንሳል ብዙ ነገር ተተም ወደ ጂም ነው ምን ሄዶ እሺ ባክሽ በስማ ገብተን እንግዲህ እንሰራለን በደንብ አርገን እዚህ ነው መስሩት እናንተ የት ነው ያለነው ሰራው ጋስት ነው ያለነው እንግዲህ ጂም ላይ ምን ያል ግዜ ሆናችሁ ድሮም ይገርምስ በጂም አልነበረም እንሰራው ሙሉ አሁን ከቅርብ ጊዜ ወዲህ ለከስተመር ቪዲዮ መላክ አለብን ያው ነገሮችን ኳሊቲ ማረግ እንደሚጠበቅበት ሲገባን ነው ጂም ትን ያለነው እንጂ ድሮ ሙሉ ቤት ውስጥና ሰፈር ውስጥ ነው ሁሉም ነገር ብራቶችንም ድንጋያችን ነው ለመጀመሪያ ጊዜ ጂም ቤት የመጣሽባትን አጋጣሚ ንገሪኝ እስኪና ሁኔታው ስሜቱ ምናል ደንግጬ ነው ከዚህ ከሰራሽበት ቀን ፈራ በጣም ደንግጫለሁ ቀንሽ ነው አክቹአሊ ቀንሽ ነው የሆነ ጂም ነው ስሙን መጥቀስ አልፈልግም ግን ያየሁት ነገር ጭራሽ ጂም እንኳንም አልመጣው አይነት ነገር ነው እንጂ ያየሁት ስለምግብ መብላስ ነው የሚወራው ስለጫማ ስለልብስ ብራንድ ነው የሚወራው ወጣው ቢበሉበት ቦታና ሞራል በተሆነ እኔ በነበረኝ ዛን የተነሳሽነት ሞራል አንድ ወር ታች ሲያረጋው ተበረኝ እነሱ ለማናገር እንኳንም ጂም አልሰራው ቤቴ ብቻ እየሰራው ነው ያልኩት ከዛ ከሆነ ታይም በኋላ ግን ምን ነው የከበደው ይሄ ላይክ ሰውነት ያንቺ ሰውነትሽ ነው የከበደሽ ሰውነቴ ከቀነስ ኮዲ እንደነገርኩ ይገባው ሲልሞክረው ብዬ ወፍሬማ አሳቡ ነበረኝ ግን እኔ ይሄንም ያክሎኝ ልጅ ሰው ሁሉንም የሚያይኝ መሰለኝ ስለዚህ ያለኝ ኢቭን ሰፈር ውስጥ ሰራ አትራክሽን ፈጥራለሁ ሰው በቃ መንገድ ላይ በጣም ብዙ ነገር ይለኛል ያላ ለመስራት ይሮን አረጋለሁ ሁዲ አረጋለሁ ደፍ ደፍ ነው በቃ እዛው ሰራለሁ ያያዩአቸው ነበር ደሞ ቢገርም በፊት ምኖርበት ሰፈር አስፋልት ላይ ይሰራል ስፖርት እና በደንብ እኛ እንደውም አቋቋም ነው የሚባለው እዛን ሰዓት እኛ በኔ ሞራል ራስ በመቀነስ ብዙ ሰው በደንብ እንዲሰራ አደረገው ስለዚህ ግዴታ ጂም ብቻ ነው ብዬ አላምንም አስፈልጊ ስለሆነ ነው ምሰራው እንጂ ምጂ ያለ ጂም ነው ሁሉንም ፕሮሰስ ሄደ ይቀርነው ይሄኛው ሲቀር ማለት ነው ይሄኛው የመጨረሻው ነው ሁለተኛ ልጅ ጂም እሱም በጂም ነው የመጀመሪያው አካባቢ ግን ምንም ጂም አልሰራው ቤቴ ኢንተርኔት ይያየው ውጪ ሮጣለው ከብደት የሚያስፈልገኝ ታይሞች ላይ ጀሪካን አለ ድንጋይ አለ ኪሎ ባይታወቅም በእነዚህ ነገሮች ነበር ምሰራው እና ማሙቀና እዛ ላይ ወጣ